የተለያዩ የተሰረቁ የተሽከርካሪ እቃዎችን ከሌቦች እየገዛ ያከማቻል ተብሎ የተጠረጠረ ግለሰብ በቁጥጥር ስሯዋለ ረዳሳጅን ፍጹም በቀለ ዝርዝሩን ያቀርበዋል ተጠርጣሪው ግለሰብ በመዲናዋ ከተለያዩ አካባቢዎች በሌቦች እየተሰረቁ የሚመጡ የተሽከርካሪ እቃዎችን በቅናሽ ዋጋ እየገዛ መልሶ ለአሽከርካሪዎች ይሸጣል የሚል ጥቆማ ከህብረተሰቡ ለፖሊስ ይደርሳል ፖሊስም የደረሰውን ጥቆማ መነሻ በማድረግ ህግን በተከተለ መንገድ በተጠርጣሪው መኖሪያ ቤት ውስጥ ባደረገው ብርበራ በርካታ የተሽከርካሪ እቃዎች የተያዙ ሲሆን በተጠርጣሪው ላይ ምርመራ እየተጣራበት እንደሚገኝ የጎማ ቁጠባ አካባቢ ፖሊስ ጣቢያ ወንጀል መርማሪ ዋና ሳጄን አዲስ አለመምሩ ገልጸዋል ግልደታ ክብለ ከተማ ወረዳ ሰባት ልዩ ቦታ ሶማሌ ተራ ተብሎ የሚጠራበት አካባቢ የቤት ቁጥር 831 ባር 2 ባር 33 የሆነ ውስጥ በህብረተሰብ በተሰጠን መረጃ መሰረት ተጠርጣሪ የተለያዩ የመኪና እቃዎችን ከተለያዩ ሰዎች የተሰረቁትን ገዝቶ ያከማቻል በሚል ጥቆማ መሰረት ቤቱን በርብረን በርካታ የመኪና እቃዎች ያገለገሉ የመኪና ስፖኪዎች ፍሬቻ የመኪና መብራት እና የዝናብ መጥረጊያ እነዚህን በርካታዎችን በየጊዜው ትንዚህ ይዜ ምርመራ እያጣራ እንገኛለን አንዳንድ አሽከርካሪዎች የተሽከርካሪያቸውን እቃ ሲሰረቁ ለፖሊስ ጥቆማ ያለ መስጠት ክፍተት ይስተዋላል ይህ ደግሞ ወንጀል ፈጻሚዎች አልታወቀብንም ብለው በማሰብ ሌላ ወንጀል እንዲፈጽሙ የሚያደርግ ስለሆነ ሊስተካከል ይገባል ሲሉ ዋና ሳጅን አዲስ አለም ምሩ ተናግረዋል የኔብሬቱ ባለቤቶች ኔብሬት ሲጠፋባቸው ፖሊስ ከመምጣት ይልቅ እነዚህ ወንጀል ይፈጽማሉ ተብሎ የሚታሰቡ ሰዎች ላይ ሶማሌ ተራ አካባቢ በመሄድ በብር ተደራድሮ የማስገጠም ና ንብረት የማግኘት ስራ ነው እየሰሩ ያሉት ከዚህ ይልቅ ፖሊስ ጋር አቀርቦ አቤቱታ አቀርቦ ከፖሊስ ጋር ሆኖ ንብረታችሁን የማስመለስ ስራዎች ይሰራ። ለሽከርካሪዎችን ይህንን ግልጽ ናቸው ማንኛውም የተሽከርካሪ ዕቃ የጠፋበት ግለሰብ በልደታ ክፍለ ከተማ ፖሊስ መምሪያ ጎማ ቁጠባ አካባቢ ፖሊስ ጣቢያ ትክክለኛ ማስረጃዎችን በአካል ይዞ በመቅረብ እቃቸውን መርጠው መውሰድ እንደሚችሉ መርማሪው ገልጸዋል